بسم الله الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله أما بعد أحييكم بتحية الإسلام الخالدة وهي السلام عليكم ورحمة الله تعالى وبركاته كبراتنا كبران ودي دكتور زينيتي وبالوتش يزوا سيدي واتساب جروب يزوا سيدي تيليجرام بيتسابو تشاتشن دي تنارتشونا من كرماتشو على الحمد لله نقره له سلام هلو أمن فلله الحمد ዛሬ ላይ በአላህ ፍቃድ እንደናንተ አንድ ቆንጆ አርእስት ይዘንላችሁ መጥተናል። ይሄ ጉዳይ ደግሞ በብዙዎች ቤት ቸል የተባለ የተተወ ጉዳይ የተረሳ ጉዳይ ነው። ነገር ግን ቤተሰቦችን መበጥበጥ መረበሹንና እስከ ፍች ድረስ ማድረሱን ቀጥሏል። ይሄ ጉዳይ ምንድነው ካላችሁኝ አንድ ሚስት ለባሏ ያላት ታዛዥነትን አለማሳየት ወይም ደግሞ አለመቀበል ጉዳዮች ናቸው። ምናልባት ቀላል ይመስላችሁ ይችላል ጉዳዩን ምን ይሆናል ማለት ነው በአላህ ፍቃድ። እንግዲህ አንድ ሴት ታዛዥ ሚስት ማናት በሚል ርዕስ ነው የመጣ ነው። ስለዚህ ጉዳይ ደግሞ አንድ ባል ለሚስቱም ያለው ሪስፔክት እና ታዛዥነት በቀጣይ ክፍል ብና ይሆናል ማለት ነው። ለዚህ ፕሮግራም ደግሞ ብቁ ሆናል ብዬ አመንኩበት ኡስታዜ የቤተሰብ አማካሪ በብዙ መጽሐፎቹ የምናቀው ኡስታዛችን ኡስታዝ መሐመድ አበላ ይሆናል ማለት ነው። ከኛ ጋር ቆይታ የሚያደርገው በዚህ ጉዳዮች ላይ የራሱን ትንታኔ ይሰጠናል። ቀጣይ ደግሞ እንደነገርኳችሁ ሴት ወንዱ ስለሚስቱ ምን ያህል ክብርና ተዛዞችን ማክበር ይኖርበታል የሚለው ጉዳዮች ደግሞ በቀጣይ ክፍል በቆንጆ ሁኔታ የምናየውበት ጊዜ ይኖራል በአላህ ፍቃድ ማለት ነው። በዚህ ጉዳዮች ላይ እስኪ ሐዲሶችስ ምን ብለዋል የሚሉትንም ደግሞ ከእናንተ ጋር ቆይታ እናደርግበታለን። ይህ ዶክተር ዘይነት ዩብ ነው። ሁሌም ቆይታችሁ ከኛ ጋር ይሁን። ሙአዝ ብን ጀበል አንድ ትልቅ መልእክት ያስተላለፈው አለ ረሱላህ ሰለላሁ ዐለይሂ ወሰለም ላይ ሱጁድ ሲያደርግላቸው ሰው ለሰው ሱጁድ መውረድ የሚችል ቢሆን ኖሮ ለአመርቱል መርአተ አንተስዊደ ሊዘውጃህ ብለው በትልቅ አገላለጽ የገለጹበት ሁኔታ አለ። እና እስኪ ኡስታዝ ለአንተ ታዛዥ ሚስት ብለው ማለት ምን አይነት ሚስት ናት? ይሄን ነው ማቅረበው። እንግዲህ የዛሬው እንግዳችን ኡስታዝ መሐመድ ዋበላ ነው የሚሆነው። አህለን ወሰህለን ወመርሐበን ቢክ ኡስታዝ። ቢስሚላህ አርራህማን አርራሂም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊል ከሪም سيد الاولين والاخرين يتكبراتشو مسلمهتوچي وندموچي اندبرولاچو اندمنكرماچو والله هي طاعه الزوج بالب متاسز ميلو ايشو سينسا انادادال والله حقيقه انادادال لهم مسدا اندو عندند غزي مثاليوچي ورد ديلو بيه يشلالو غن اولتوچ ناتشو ود حديثم ود قران كمغواتاچن بفيت اني አንድ ድርጅት ላይ የምትቀጠር ጻፊ የምትቀጠር የጽዳ ሰራተኛ የምትቀጠር ሴልስ ወይ ደግሞ ሽያጭ ቦታ ለምታስቀምጣ ሴት ሐላፊዋን ጠብር ግፍ ብላ ያለ ምንም ኖ የሚል ቃል ትታዛለች። ሚገርምህ ሚያገኙት ደሞ 3000 2000 1000 ብር ባል ግን ሙሉ ሀያቷን ነው ያዘው። ባል ግን ሙሉ ሀያቱን ነው የሰጣት። ገብቷ ነው ስትመጣ መህር ከፍሉ እስላማዊ ስርዓት ስለሆነ ሙሉ አልብሱ ወጫን ይችላል አበላለው አጠጣለው ስትታማሳክማለው በቃ ስሜታዊ ችግሯን ፈታለው ሙሉ ሀያቷን ሐላፊነት ወስዶ የመጣን ግለሰብ መታዘዝ ሲያንገራግሩ ሲያንቀጠቅጠኝ ወላሂ ለዲክ ኢሹ ምን ይከብቃል አንተ አቅለ እንዳትው እኔ ባሏን ሴት ልጅ አንብሳ ሰለምኮ ጀነት ለመግባት አንድ ያስቀመጡት ባሏን የምትታዘዝ ሴት ከሆነች አምስቱ ክሰራ አስከሰግሪ ማን እንደሆነና ደከለት ጀነት ምን አይ አባቢ ጀነቲ ሻአት ምን ማለት ነው? ባልን መታዘዝ አንዲትን ግለሰብ በፈለገች ጀነት ወር እንድትገባ ያደርጋታል። ኢሹ ከባድ ነው ማለት ነው። አንድ ካምፓኒ ውስጥ ጻፊ ያለች አይደለም ዲግሪ አላት። ሚገርም አንዳንድ ጊዜ መልክ ከማናጀሯት በልጣለች። ብዙ ኳሊቲ የቤተሰብ ባክግራውንድ ብታጠና በጣም የምትሻለው ብዙ ነገር ኖሯት ማናጀር ብቻ ስለሆነ ጻፊ እሺ ውጭና ይሄን ነገር ባንክ አስገቢ እሺ ሱቁ ዘግተሽ ሂጂ እሺ ነው ባልጋሽታ ሙሉ ሙሉ። ይሄ ደግሞ የሚገርም ነገር ዓለም የተቀበለው ደግሞ ስርዓት የበላይ አካል አዛዥን መታዘዝ እስላም ብቻ አይደለም። እያንዳንዱ ጉራንጉር ውስጥ ያሉ ሱቆች ጉራንጉር ውስጥ ያሉ ትጥቃቅም ድርጅቶች የሚመሩበት ህግና ስርዓት ይሄን ህግ ወደ ጋብቻ ስናመጣ ሴቶቹ ጋር ስትመጣ እኔ መማል ከባድ ነው እንጂ ባሏን አንድ መስጊድ ላይ ቆሜ ይሄ ይሁዳ መስጊድ አለስ በጣም ኢማሙ ሙሽራውንና አብዱል ቃድር ማለት ነው ጎበዝ ዳኢ ነው ጎበዝ ኸጢብ ነው እሱ ያገባ ያለ
መድረክ አቀረብኩ። የተወሰነ አስተማርኩና እኔ ሴቶች መታዘዝ አለባችሁ አልኩና በአላህ ይጃችኋለሁ። አሁን በገለጽኩት መሰረት ሚስቶቻችሁ የሚታዘዟችሁ ባሉ ሸጃችሁ ነው ትልኛል። መስጊዱ ጥቅ ነው። አንድ ሰው አልጠፋም። ደፍሮ ምንም አንድ ግለሰብ ይዛን ከን አዛን ያለ ግለሰብ ነው ባላህብት ይመስላል። እናለ እኔ ያለ ኩንኩንኩንኩን አልኩት። በዝብት እኮ ነው። እንዴት እንደዚህ ልትረን ቻል? ግን ያጥቻለሁ። እኔ ታዛሽት ያለችው ኪታብ ላይ ብቻ ነው። ሴቶቹ አስቸጋሪ ሆነዋል። ባልን በመታዘርገት ነው ባሏን መታ። እኔ ቤት ደርሳለሁ የና ባይ ድርባለ ቤት ይቀራሉ ምናምን። ይሄ ርእስ ተነስቶ እየማልኩኝ ነው። ባላችሁ መታዝ አልጀመራችሁ። ተናደዱ ሴቶች። ምን ማለት ነው ኡስታዝ? እንደኛ በጣም እንኳን ማን ፈራል ምናምን። ወላሂ የማልኩኝ አሁን በሚነግር ስሜት ነው ሴቶች ማውራቸው። ወላሂ አትታዘዙ። ምናልባት ግን ልንገርሽ አልኳት። እይ ቅሬታ ያነሱ ሴቶች እርግጥ ቤቱን አጽጂ ሲልሽ አንቺ ንጹህ እንዲሆን ስለምትፈልጊ ታጽጂዋለሽ። ልብሴን እጠቢ ሲልሽ ደስ ስላለሽ ታደርጊዋለሽ። ዶሮ ስሪ ካለሽ ደስ ስላላት ታደርጊዋለሽ። ሐቂቃ ግን በቃ ባሌ አዞኛል ብላ ባልን ክብር አድርጋ ከስሜቷ ጋር ይጋጭ አይጋጭ ትፈልግ አትፈልግ ትታው ባልኩ ምክብር አለበት። የቤቱ ቁንጮ እኮ ነው። ቁርአን እኮ ለዚህ ነው አርጃሉ ቀዋም። ቀዋም ማለት እኮ ሙጅሪም እኮ ሊሆን ይችላል። የቤቱ ግን ቀዋም ነው። አስተዳዳሪ ሪስፖንሲብል ተሸካሚ ነው። ሚገርም ነገር እኔ ሙጅሪም ባልገጥማ ትታዘው ነው ማለት። ምን ማለት ነው ስትለኝ ከሷ የሚጠበቀው ባልን ህጎት በሆነ መልኩ ስካላዛድር ትታዘው። እሱ ሲበድላት አይደለም ወይ ካልከ ይበላል። አብሽራ ተጨነቀ። ለምሳሌ አገር አስተዳዳሪ አለ። ካንተ የሚጠበቀውን አድርጋ እሱን ደግሞ በላም የሚጠብቀው አካል አለ። ረሱልም ቁርአን በዚህ ጉዳይ ላይ ግልጽ ያል ነገር አላቸው። ስለዚህ ባልን መታዘዝ ወላሂ ለጥያቄ ራሱ ሲቀርብ ነው ሙስሊም ሆና ቁርአንን ተቀበላ። አንተ አሁን ቅድሚያ ነሳ ሐዲስ አለ ለአመርቱል ሙራታ አንተስ ጁደ ለዘውጃ። ይሄን ሐዲስ ኮስት ነግራቸው አሁን ሰዓት አንዴ ምን አልኩ መሰለ ሴቶቹ ያው ይክፋቸው አላቅም እንጂ መስጊድ ላይ ቆሜ እኛ ጉያ ውስጥ የተደበቁ አብረውን እየኖሩ ያሉ ሴቶች እኔ ሙስሊም ሙእሚን አይመስልኝም። ተነገጠ ህዝቡ። ምን ማለት ነው ሲለኝ እኔ ጋብቻ ላይ ረጅም መሰርቻለሁ ሰርቼ በችግር ሰዓት በጸብ ሰዓት አላህ መትፈራ ሴት አጥቻለሁ። አላህ እንደዚህ ብሏል ስትላት ወላሂ እጅና እግሯ መስጠት ሲጠፋኝ። ስለዚህ ባጭሩ ሴቶች እህቶቻችን ብዙ ጊዜ የሚያደርጉት መለያቸው በሚወዱትና በማይወዱት ነገር መተህ ነው ልትለያቸው የምትችለው። አሁን ለምሳሌ ቤት የሚባለው ነገር ጽዳት ነው፣ አጠቃላይ ሊያስማማ የሚችል ጉዳይ ነው። ስሪ አብራ ነው የምትበላው፣ ትደሰታለች፣ ቤቷን ውብ ታደርጋለች። ላኪን እሷን በማይመች ማለም ያምሩ ቢማስ ወንጀል እስካልሆን ድረስ ግን እሷን በማይመቻት ጥያቄ ሲጠይቃት ያኔ ራሷን ስብር አድርጋ መርሐባ ስትል ነው ሙጢዕነቷ ታዛዥነቷ። የሚገርምህ ነገር አሁን ሴቶቹ የሚያናድደኝ ፓርት ደግሞ ልንገርህ፣ አሁን ሐዲሱን ቁርአኑ አልገባንም። የሚያናድደኝ ፓርት ፓምፐርስ አምጣል ልጃችን ይለዋል፣ ወይ ሻምፖ አለቀ ይለዋል። ኖ ካል ካለቀል አኩርፎ ነው የሚጠብቁ። ቤቱ የችግር ቤት ነው የሚሆነው። ምን ገለበጡት ገብተዋል። እኔ ቤቱ ስር ኖ ስባል ወይ አልፈለግክም ተብላ ብርክክ የምትል ሴት ህይወቴን ትገዛዋለች። ይሄ ደግሞ የኔ ብቻ አይደለም፣ ህፃንም ልጅ እሺ ስትለው እኮ ደስ ይለዋል። እነሱም የሚገርምህ ነገር እነሱም አንተ የማትፈልገው ፓርት ላይ የሆነ ጥያቄ ሲያነሱ ስትታዛቸው እርክት ነው የሚሉት። ለአንተ ያላቸው ክብር ቀን ይጨምራል። የሚገርምህ ግን እነሱ ታዘዙ ስትላቸው ስሜታቸው ካልፈቀድ ዝቤን ይደንጃል። እኔ ነገርኩህ እኮ አሁን ምን መሰለህ፣ አሁን ስለ ሙእሚን ሴቶች ስናነሳ አንድ ሁሌ የሚያስደነግጠኝ አያት አለ። አላህ ምን ይላል? ወማ ካነ ሊሙእሚኒን ወላ ሙእሚነቲን ኢዛ ቀደ አላሁ ወረሱሉሁ አምረን አን የኩነ ለሁም ልኸይረቱ ሚን አምርህም ይላል። አላህና ረሱል ሙእሚን ስትሆን አላህን ጌታ ነው ብለህ ስትቀበለው ባልሽን ታዘዥ እሺ፣ ለባልሽ ስገጅለት እሺ፣ ወላሂ ነው የምልህ ባልሽ ውጪ ሲልሽ ውጪ እሺ። ለምን ጉዳዩ ከባል ጋር ብቻ አይደለም የተያዘው። ይሄን ህግና ስርዓት ያወጣው የተቀበልከው አምላክ ሰማይ ምድር የገነባ አምላክ አንተን ከዛች የፍትወት ጠብታ ወደዚህ ምድር ያመጣ አምላክ ለዚህ ቤት ስርዓት ባልን መታዘዝ ነው ካለ ሌላ አማራጭ ልትፈልግ አይገባም። ዛሬ ከቁርአን በላይ ከሐዲስ በላይ ወላሂኛ ከምን ነግራቸው በላይ የሚገዛቸው ምድራዊ ህግ ነው። ባለፈው ስለ ሁለተኛም ሰፊ ነገር አስተምሬ ነበር። ተንጫጭ የተወሰኑ እህቶች ያው ልትቆርጦ ትችላለህ አላቅም ካልተመቸህና፣ መጨረሻ ላይ በጣም የተናደድኩበት ፓርት ሁለተኛ ሚስት በተመለከተ እስላም እንደዚህ ያለ ሲባል የኛው ሴት ተማሪዎቻችን አቋማቸው በጣም አደገኛ። የሚገርምህ ሰው ሰራሽ ህግ ቢያጸድቀው ግን ጸጥ ለጥ ብሎ ይቀበሉታል።
እና ጉዳዩ የባል መታዘዝ ብቻ ሳይሆን እኔ ሙስ ጋብቻዎች ጋብቻዎች ማብዛኛ እየተንቀነቁ ያሉት والله ስም والله ይሄ ችግር ቤት ውስጥ ስላለ ነው። ገብቷል? እኔ ደግሞ አንድ አራት አምስት ወንዶች አግኝቻለሁ። አንዱ ያንተ ጓደኛ ነው ስሙን አልጠራው አሁን አስተያተው። አምስት ስድስት ሰዎች አግኝቻለሁ ሚስቶቻቸውን የሚያፈቅሩ ሚስቶቻቸውን የሚወዱ አንተም አግባ ተግባራ አቅምኝ በጠይቀ ውሎችን ብትነግረኝ እኔ ከመገመተው ውጭ አትሆንም። እነዚህ አምስት ስድስት ሰዎች ለምንድነው ሚስቶችን ባሎች ሊያፈቅሩ ይችላሉ? እዚህ ቁጭ ብሎ ካንተ ጋር ቁጭ ብሎ ስደውልለት ፊቱ ሁሉ ሁብ ይደውለች ብሎ ድንግጥ ብሎ ነው የሚያናገራል። ወለሱ አስከድረስ ይጨንቋል። አምስቱም ወጣቱ ሚስጥሩ ምንድነው ብዬ ሳጠና ታዛዥ ሚስቶች አሏቸው፣ ለነሱ ክብር የሚሰጡ ሚስቶች አሏቸው። አንድ ጊዜ የሚገርምህ ነገር አንዱ ሚስቱን በጣም ይወዳታል። ምንድነው ለምን ወደድካት ስለው በአጭሩ እንደገለጽን ታቀለ አድርጊ አልኳትን ነገር ኖ የለም ማለት የሚገርምህ ነገር አልጋው ይነሳና መሬትን ተኛ ስላት እሺ አሁን ይሄ አዲ ነገር ነው እንዴት እንዲህ አልክ? አልጋ ያለ ፍራሽ ሆም እንትን ነገር ነው ለكن ይሄም አለጡል በቃ ያልተመቸው ነገር አለ ከፈለገሱ ይነግረኝ አለ ወረደለት ወረደለት። ሚገርምህ እቺ ሴት ማለት ነው አሁን በጣም ይወዳታል። ሚገርምህ ጉልት ላይ የሚሸጡ ድርቅ ድርቅ ያሉ ናቶች አሉ አይደል? እንደዛ አይነት አክት ነው ያለው። አሊም ነች ባሏ ግን ስለሷ ክብር ተናግሮ አይጨርስ። በቀደም በመኪና እየሸኘሁት አንድ ግለሰብ እየተናነቀ ነው ማለት እሺ ለኔ ከባር ቁርአንና ሐዲስ ማውራ ካልከኝ እና ስለ ጋብቻ አነሳን ትልቅ ሰው ቢያንስ 60 ቤት ገብቷል። ይሄም ነጭ ነው ይሄም ነጭ ነው ከባለቤቱ ያለው ክብር በጣም ደነገጠ። በጣም ይወዳታል ምናምን ይሄ ሰውዬ በጣም ቆንጆ ምናምን ሴት አግኝቷል ብዬ አሰብኩ ማለት ነው። ከዛ ሲነግረኝ ጥሩነቷ ሚስጥሩ ባሏን በጣም ታከብረዋለች ቆንጆ ሆኖ ብር ኖሮት ምናምን አይደለም በቃ ባል ነው ብላ ተቀብላ ባልን ማክበር ተሰጥቷ አላህ ሰጥቷታል። ከዛ አልፎ ስለምታከብረው ሁሉ ነገር ታዘዋለች። والله ሁለተኛ ሚስት ማግባት እሷን ሲያስብ ጠላለዋል ቅር ይላታል ብዬ እና እኔ አሁን ሚስቱ ይሄን ነው ይከብድ እሷ አሁን ለምሳሌ ለማግባትም ቢሆን በቂ መስፈርታል። አሁን እንዳልከው አገላለጽ ቢዝላ ራሷን ተባባለችበት ሐል ምናምን ምናምን ከቁንጅናም ከምንም ወር ግን ይሄ ሙጢዕነቷ ታዛዥነቷ ግን ድጋሜ እሱን ገዝቶታል ማለት ነው። ምንም ነገር መራመድ አይችልም ገጥቶታል። ሚገርምህ ነገር والله አላደርገውም ነው ያለኝ። ያስፈልጓል እኮ ሚገርምህ ጥሩነቷን ሲገልጽ ማለት ነው የታዛዥነቷ እንዳለ ሆኖ ጥሩነቷ አሁን ዛሬ ችግር ላይ ናቸው። ዛሬ ብቻ አይደለም እኔ እለዋለሁ በድሎት ሰዓት ይያለን ጫማው ለሰው መስጠት እናቴ አፍቅራት ነው እኔ ደንግጬ ፊዚካል ሂጅ አየዋት እሱ እሷን አፍቅራታለሁ ብሎ የገለጸበት መንገድ ነው ያየሁት ተጋጨብኝ። አየህ ሰው መልክ አይደለም የሚገዛው ሐቂቃ ነው መልስ። አንተ እኮ አሁን መልክ የምትለው ነገር መግቢያ ነው والله ሐቂቃ ምን ወርስ ነው መግባር ነው ጋብቻ ውስጥ የሚያኖር ሪሊ በቃ ህይወቱ ያለው ስነ ምግባር ነው ወዳና ረህማን የሚመጣበት እዛ ህይወት ውስጥ ነው። እዛ ህይወት ውስጥ ደግሞ ባሏን ማታከብር ሴት መፈቀር ትፈልጋለች አትፈቀርም አሰግጬ ነው ነገር ባሏ እንዲታዘዛት እንዲያከብራት ትኩረት እንዲሰጣት እንዲንከባከባት ትፈልጋለች። والله ባሏን እስካልታዘዘች ባሏን እስካላከበረች ሴቶች ይሄንን ጸጋ አያገኙትም حرام عليه ስከዚያ ቋያ ምን ይሄው ሐዲስ ብዙ ማውራት አይቻለም ባልን ስለመታዘዝ ግን በቃ ህይወቱ ይሄ ነው። ደግሞ ቅድም አንስቼልህ ነበር ጋብቻዎቹ እየተንቀነቁ ያሉት ታዛዥ ሚስቶች ጠፍቷል። አንተ አይ ሚገርም ነው ልጅ አለህ አይደል? ልጅ እዚህ ትምህርት ቤት ይማር ኢኮኖሚ አይተ እዚህ ትምህርት ቤት ይማር ትላለህ አይደል? ሚስት ካልፈለገች አይገባም። ልጅ ታሞ ማለት ነው እኔ ማሳከሙ ዝቅተኛ ቦታ ነው ሲል ሚስት ከተቃወመች አይሄድም አንተ ፈለክበት ቦታ። ይሄ ደግሞ ያንተና የኔ ብቻ አይደል የትልልቅ ሸኮችም የዱዓቶችም የሁሉም ቤት ነው እና ከዚህ አኳያ ሹራ አንጻር ስናየው አሁን ለምሳሌ እንዲህ አንዳንድ ቤተሰብ ላይ ኢዕላን የሚባልና ሹራ የሚባል ነገር አለ። ሹራ ምንለው ነገር ለምሳሌ በልና ተዋያየንና እንዲህ እናደርገው አለ ኢዕላን ደግሞ አድርገዋለሁ ይሄ ነገር ተቀበይ የሚል ነገር አለ። እስኪ አሁን ወንድ በዚህ አይነት ቆራጥ ሲሆን እሷም ሙጢዕነት ሲኖር ከሹራ ወጥቶ ማለት ግን አይደለም እኮ አይደል? ምን መሰለህ ልክነህ ሹራ ሚገርም ከምትወዳት ከምታከብራት የኔነች ከምትላት ሚስት እኮ አይደለም እዚያው መኪናን አቁም ያለው አይደለም ከመኪናን ፓርኪንግ ከሚጠብቀው ግለሰብ ጋር መማከር ጥሩ ነው ግድም ሊሆን ይችላል። እዚህ ጋር አቁሙ መኪናን ወይስ ወጣ አላርገው የሹራ አይደለም ሐሳቡን ሰማና ይሆን ወጣ አግብተ መኪናን ተወጥፋል። ከሚስት ጋር አትሻወር ማለት ከቁርአን መውጣት ማለት ነው። ሚስትን እኮ ማክበር ግድ ነው
ወልቀት ከረምና በኒ አደም ነው ሴትም ልጅ የሰው አካል ነው ደግሞ አስማል አቅፈ ምተኛ ምትወዳት ልጅ ምትወድባት የልጆች እናት እሷን አለማማከር ነውር ነው ያ ማለት ግን አሁን እኮ መሰለ ሴቶቹ ቀሙት ባልን ኮምፕሊትሊ በቃ ከባልነቱ ውጭ አደረው እነሱ ጋርም ባል ናቸው ቤት መቀየር አሁን አንተ ሚስት አለ ሚስት ካለ ቤት መቀየር ፈልግ አንተ ፈልክ ቤት አትገባለህ ሚስት ነው አትገባለህ አንተን ምታወጣው አንተ ማንኛውም ቤት ያለ ሁሉ ቤት ያለ ከባድ ችግር ነው ማለት ሁሉም ቤት አሁን እንደው ቤት ልቀይር ነበር ኢኮኖሚካሊ ደክም ያለው ሁለት ክፍል ንክራይ በትላት ኪችን ሌላ አልገባለም ጋብቻው ቅቅሪ ይችላል ግልጽ ያለ አቋም ነው መስመው አሁን ባልም ማክበር ባልም መታዘዝ የባልን ስሜት መጠበቅ ጠፋ ከዚህ አይነት ሁኔታ አሁን ደጋግመ አንተ ከማልከው ላይ ምን ሊል ነገር የምችለው ነገር አሁን ያልከው ጉዳይ አጠቃላይ የትኛውንም በር ክብራትና ክብራን አድማጮቻችን እነሆ ከኡስታዝ መሐመድ አበላ ጋር ያደረግነው ኮንቨርሴሽን ውይይት በጣም በሚገርም ሁኔታ ሁላችሁንም እንግዲህ እየጣፈጠን እንደሚያቆም ተስፋ አለኝ ላኪን ቢሆንም ቢዝኒላህ ክፍል አንድ ፕሮግራማችን ነው የሚሆነው በክፍል ሁለት ቢዝኒላህ እንገናኛለን እየተደምቀን እንገኛለን ዘዋሴድ ዋትስአፕ ግሩፕ ኢንሻአላህ ከትዳር ህይወት መወያ ግሩፕ ጋር ነው ማለት ነው ፕሮግራሙ በብራት አብሪያችሁ ነበርኩት ዶክተር ዘይን አብዱል ባሲት ነኝ ሞጣ ታዛዥ ሚስት ምን ማለት ናት የሚለውን ደግሞ አይተናል እስኪ ከሌላ ሰዎች ጋር እስኪ ታዛዥ ሚስት ሲባል በድሮ ጊዜ ሰሃቦች በሆነ ነገር ላይ እስልምናን የሚቀበል ادخلوا في السلم كافا የሚለውን ነገር ተቀበሉታል ሙሉንና እኛስ እንዴት ነን የሚለውን ነገር ከነሱ ጋር እንዴት መመጣጠን አልቻለም ወይም እነሱ ይኖሩት ላይፍ እኛ መኖር እንዴት አልቻለም የሚሉትን ጉዳዮች ደግሞ ተመለሰን እናይበት ክፍል ይኖራል ማለት ነው ወኢላ ሊቃኢና ኸሩ ሰላም አለይኩም ወራህመቱላህ